ሰላም እንዴት ናችሁልኝ? እንዴት ቆያችሁኝ? ወደ ዩቲዩብ ተከታታዮቼ ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ቀለም ለመቀባት ተነስቻለሁ። ይሄ ልክ እንደ ሂና ነው። ከሂና ምንም የሚለየው ነገር የለም። 100% ከናቹራል ፕላንቶች የተሰራ የሂና ዘር ያለው ቀለም ነው እና ይሄንን ቀለም ነው መቀባው። ከአማዞን ነው ኦርደር ያረኩት። እንደዚህ ነው ሲመጣ ፓኬጁ። ከዛ በውስጡ ይሄን ወረቀት እንዴት እንደምንቀባ ይዟል፣ ወረቀቱ ላይ የሚለው እንዴት እንደሚሰራ፣ ከዛ አቀባቡ ስንት ሰዓት መቆየት እንዳለበት የሚለውም ከ15 ደቂቃ እስከ 2 ሰዓት ባለው ሰዓት ውስጥ አቆይተን መታጠብ አለብን። ያው እንደምታዩት 100 ግራም ፓውደሩ አለ ውስጡ። ከዛ ተቀብተን የምንቀባበት የእጅ ጓንት አለ ውስጡ። ከዛ ደግሞ ከተቀብተን የምናደርገው እንደ ሻወር ኬፕ አይነት ኮፍያ አለው ማለት ነው። ሶ እዚህ ጋር እንዳያችሁት ሻይን ኦልሬዲ አፍልቻለሁ። የኛን ሀገር ሻይን የተጠቀምኩት አዲስ ሻይ፣ ምክንያቱም ትንሽ ነው የሚበቃው። በጣም ጠንካራ ሻይ ስለሆነ ይህን በደንብ ይይዝልኛል ብዬ ገምታለሁ። በሱ ነው የቀላቀልኩት። ቀላቅዬ 10-20 ደቂቃ አቆይቸዋለሁ። ከዛ በኋላ ነው የተቀባሁት። ወደ መጨረሻ ላይ እንገናኛለን። አብራችሁን ቆዩ። እናም በደንብ አደባልቄ ይህንን ይመስላል። ትንሽ የጓጎለ ነገር አለው፣ ግን የቻልኩትን ያህል ሚክስ አርጌዋለሁ። ሻዩን ማንሶኝ ነበረ፣ ጨምሬበታለሁ ማለት ነው። አሁን ወደ መቀባቱ እንሄዳለን። ያው እንደ ሌላው ጊዜ ሙሉን ስቀባ አላሳያችሁም። ጸጉሬም አንዴ በሻምፖ ታጥቤ ያለው ምክንያቱም በጣም ቅባት ነበረበት እና ሳነብም ሂና ወይ ማንኛውንም ቀለም ስትቀቡ በጣም ቅባት ያለበት ወይ የቆሸሸ ጸጉር ላይ ከሆነ ትንሽ የመያዝ እንትኑ ይቀንሳል። ስለዚህ በንጹህ ጸጉር ላይ ቢሆን ተመራጭ ነው። ለዛም ነው እና ደግሞ ትንሽ ረጠብ ያለ ጸጉር ላይ ይላል እና ለዛ ነው ማለት ነው እርጥብ ላይ የምቀባው። ሜሲ ነው በጣም። መሬት ላይ የሆነ ነገር አንጥፋችሁ ካልሆነ ቤታችሁ ይበላሻል። መሬት ላይ እንደ ምንጣፍ ነገር አንጥፍ ያለው ድንገት እንኳን ከተጠባጠበ ብዬ እየተንጠባጠበም ነበረ እና ላለማበላሸት እየሞከርኩኝ ነው። በቻልኩት መጠን ውስጥ ውስጡም በደንብ እየተቀባው ነው። ያው ሰው ሲቀባ ይለያል፣ ራስ ስትቀቡ እና ሰው ሲቀባ ይለያል። እንደዚህ አይነት ነገር ቀለምም ቢሆን እና እንደዚህ አድርጌ ተቀብቼ ሙሉውን ተመልሼ እመጣለሁ። አብራችሁን ቆዩ። በደንብ አድርጌ ነው የተቀባሁት። አንዳንድ ቦታ ያልተዳረሰበት ቦታ አለ፣ ግን ቀለሙ ትንሽ ደረቅ ያደርጋል። ደረቅ ያለ ነው እና ከቦታ ቦታ አይዳረስም እና አልበቃኝም፣ ግን እንደዚህ አድርጌ ተቀብቻለሁ። ያቆየሁት ያው የሚለው ከ15 ደቂቃ እስከ 2 ሰዓት ነው። እኔ አንድ ከሰዓት ከግማሽ የሚሆን አቆይቼ ነው የታጠብኩት። እንግዲህ ከታጠብኩ በኋላ ልዩነት ብዙ አላየሁም፣ እናንተ ትፈርዳላችሁ።
በስተመጨረሻ ላይ ከመቀባቴ በፊትና ከተቀባው በኋላ ደጅ ላይ ሆኜ ያሳያችኋለሁ። እስቲ እናንተ ሞር ከለሩ ከታያችሁ ጻፉልኝ ኮሜንት ላይ። ይሄንን ራሱን ቀለም ተቀብቼ ሁለተኛ ሞር እንዲደምቅ አረጋዋለሁ። እሱን ማሳያችኋለሁ። እናንተም ቀለሙን ከፈለጋችሁት ሊንኩን ታች አስቀምጥላችኋለሁ። አብራችሁን ቆይታችሁ ስለተመለከታችሁኝ በጣም አመሰግናለሁ። ቻው ቻው።